ኢትዮ ቴሌኮም ያለፉት 6 ወራት አስቸጋሪ ሆነውበት እንደነበር አስታወቀ። ቴሌኮሙ የ2014 ግማሽ ዓመት አፈጻጸሙን ይፋ አድርጓል። በዚህም በግማሽ ዓመቱ 28 ቢሊዮን ብር ገቢ ማግኘቱን ዋና ስራ አስፈጻሚው ፍሬህይወት ታምሩ ተናግረዋል። ይበልጣል ሰውነት ወደ እናንተ ያደርሰዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚው ወይዘሪት ፍሬህይወት ታምሩ የኩባንያውን የ6 ወር የስራ አፈጻጸም ሪፖርት አቅርበዋል። ዋና ስራ አስፈጻሚዋ በሪፖርታቸው ኩባንያው የኔትወርክ ሽፋንን በማሳደግ የገበያ አማራጮችን በማስፋት እንዲሁም አዳዲስ ቴክኖሎጂዎችን በመጠቀም የደንበኞቹን ቁጥር ባቀደው ልክ እያሳደገ መሆኑን አስገንዝበዋል። በዚህም በበጀት ዓመቱ ባለፉት 6 ወራት የደንበኞቹን ቁጥር ወደ 60.8 ሚሊዮን ማድረስ ተችሏል ነው ያሉት። ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ20% ጭማሪ አሳይቷል ብለዋል። እንደ ስራ አስፈጻሚዋ ገለጻ ኩባንያው በግማሽ ዓመቱ የገመድ አልባ ወይም የተንቀሳቃሽ ስልክ ደንበኞችን ወደ 58.7 ሚሊዮን ማሳደግ ችሏል። የፊክስድ ብሮድባንድ ተጠቃሚዎች ፍላጎት እያደገ መምጣቱን ማስተዋል። ኩባንያው በግማሽ ዓመቱ 28 ቢሊዮን የኢትዮጵያ ብር ገቢ አግኝቷል። በዚህም ከቅዱ 86.4% አሳክቷል እንደማለት ነው። ከውጭ ምንዛሬ ምርት አገልግሎት ደግሞ 74.8 ሚሊዮን የአሜሪካ ዶላር ማግኘት ችሏል። ይህም የቅዱን 89.3% እንደማለት ነው። በ6 ወሩ እንግዲህ የደንበኞቻችንን ቁጥር ለማሳደግ የያዝነውን እቅድ በርካታ ስራዎችን ወደ መሬት አውርደን በተለይም ደግሞ የማስፋፋያ ስራዎችና አዳዲስ ምርትና አገልግሎት ወደ ገበያ በማቅረብ አጠቃላይ የደንበኞቻችን ቁጥር 60.8 ሚሊዮን ሊደርስ ችሏል ማለት ነው። በዚህም በ6 ወሩ የደንበኞቻችንን ቁጥር እናሳድጋለን ብለን ያለምነውን ወይም ያቀድነውን እቅድ 100% ወይም 100% እቅዳችን አሳክተናል። ከባለፈው ተመሳሳይ ወቅት ጋር ሲነጻጸር 20% ጭማሪ አሳይቷል ማለት ነው። ይህ ማለት ወደ 10.1 ሚሊዮን ተጨማሪ ደንበኞች ለማፍራት ችለናል ማለት ነው። ከባለፈው ተመሳሳይ ወቅት ጋር ስናየው ማለት ነው። የገመድ አልባ ወይም ደግሞ ተንቀሳቃሽ የምንለው የደንበኞቻችን ቁጥር 58.7 ሚሊዮን የደረሰ ሲሆን ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር ይህም 20% እድገት አሳይቷል ማለት ነው። ከጊዜ ወደ ጊዜ በከፍተኛ ሁኔታ የደንበኞች ፍላጎት እያደገ የመጣው የፊክስድ ብሮድባንድ አገልግሎቶቻችን ላይ ነው ማለት ነው። ባለፉት 6 ወራት ከሰሜኑ ክፍል ጦርነት ጋር በተያያዘ ኩባንያው በርካታ እንቅፋቶች እንደገጠሙት በማስገንዘብ ይህም ኩባንያው እቅዱን ገቢ 100% እንዳያሳካ እንቅፋት መሆኑን አስረድተዋል። በሰሜኑ ጦርነት ሳቢያ ብቻ 3473 የሞባይል ጣቢያ አገልግሎቶች መዘጋታቸውንም ተናግረዋል። በዚህም በ93 ወረዳዎች የቴሌኮም አገልግሎት ተቋርጦ መቆየቱን ያስገነዘቡት በዋናነት የገቢያችንን 100% ያላሳከንበት ዋነኛው ምክንያት በተለይ በሀገራችን በሰሜኑ ክፍል ተከስቶ የነበረው ጦርነት በቀጥታ ካሉን አጠቃላይ ወደ 8000 የሚደርሱ የሞባይል ጣቢያዎቻችን መካከል 3473ቱ አገልግሎት መስጠት አልቻሉም ማለት ነው። አንዳንዶቹ ለረዘም ላለ ጊዜ በተለይም ደግሞ ጦርነት አካባቢ በነበረበት ጥገናም ለማድረግ ያልቻልንበት፣ ተዘዋውረን መስራት ያልቻልንበት፣ ከጦርነቱ ባሻገር በአካባቢው ባሻገር የደህንነት ስጋት በነበረባቸው አካባቢዎች ደግሞ የኢንተርኔትና ዴታ አገልግሎት ሙሉ ለሙሉ ተቋርጦ ነበረ። በተለይ በአማራ ክልል በአጠቃላይ ያሉን የሞባይል ጣቢያዎቻችን ከወር በላይ የኢንተርኔት አገልግሎት ሲሰጡ አልነበረም። እንደዚሁም የአፋር ክልል ሙሉ ለሙሉ፣ እንደዚሁም ኦሮሚያ ክልል በከፊል አገልግሎት ሲሰጡ አልነበረም ማለት ነው። በኩባንያው መሰረተ ልማቶች ላይ ሆን ተብሎ የሚፈጸሙ ውድመቶች እየጨመሩ መምጣታቸውንም ነው የሚናገሩት። በዚህም ባለፉት 6 ወራት በመሰረተ ልማቶች ላይ 320 ጉዳቶች ደርሰዋል ነው ያሉት። ከጉዳቶቹ 45% ሆን ተብሎ በመሰረተ ልማቶች ላይ የተፈጸመ ውድመት ነው ብለውታል። ከገጠሙን ተግዳሮቶች በ6 ወሩ በርከት ያሉ የኢንፍራስትራክቸር ላይ ዳሜጅ ደርሷል ወይም ጉዳት ደርሷል። ይሄ ለአገልግሎት መቋረጥና እንደዚሁም የአገልግሎት ጥራት እንዳናስጠብቅ ትልቅ እንቅፋት ከሆኑ ነገሮች አንዱ ተጠቃሽ ነው ማለት ነው። የኮቪድ-19 ወረርሽኝ በ6 ወሩ በተለየ መልኩ ደግሞ በርካታ ሰራተኞቻችንና በተለይም ደግሞ ዋና ዋና ከሚባሉት እንግዲህ የሲስት ኩባንያችንን ከሚያንቀሳቀሱ መሪዎችም ጭምር አመራር ላይ ያሉ በአንድ በተመሳሳይ ወቅት ላይ እንግዲህ ለ24 ሰዓት ኦልሞስት ማለት ይቻላል በአድካሚ ስራ ውስጥ ነው የነበር ነው። ከድካሙም ጋር ተደርበው እንደሆነ አላወቅንም። በርካታ ኃላፊዎችም በተመሳሳይ ወቅት ላይ ታመው ትንሽ ችግር የገጠመን ወቅት ነው ማለት ነው። ዋና ስራ አስፈጻሚዋ አገልግሎት ተቋርጦባቸው በቆዩ አካባቢዎች ሙሉ በሙሉ ባይባልም በከፊል አገልግሎት ለማስጀመር የሚቻልባቸው ሁኔታዎች እየተፈጠሩ መሆናቸውን ገልጸዋል።